በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መጋቢት ሁለት በዚች ቀን የኒቄዎስ ኤጲስቆጶስ አባ መከራዊ በሰማዕትነት አረፈ። ይህም አባት በግብፅ ደቡብ ከምትገኝ ከስሙናይን ከታላላቆቹ ወገን ነው። ለኒቄዎስ ከተማም ኤጲስቆጶስነት ተሾመ። የስደትና የመከራ ወራትም በሆነ ጊዜ ስሙ ዮፋንስ የሚባል መኮንን ወደዚያች አገር ከንጉሥ ተልኮ መጣ። የክርስቲያን ወገኖችንም ያሰቃይ ዘንድ ጀመረ። የዚህንም የቅዱስ ኤጲስቆጶስ አባ መከራዊን ዜና ሰምቶ ወደ እርሱ ያመጡት ዘንድ ወታደሮቹን ላከ። እርሱም ወደ መኮንኑ ከመሄድ በፊት ወደ ቅዱስ መሠዊያው ገባ። እጆቹንም ዘርግቶ ጸለየ። ንዋየ ቅድሳቱንና የመቀደሻውንም ልብሶች በመቅደሱ ውስጥ አኖረ። ከዚያም በኋላ ቤተ ክርስቲያኑን ይጠብቅ ዘንድ ወደ እግዚአብሔር ኢየሱስ ክርስቶስ ፈጽሞ ማለደ። በላያችሁ የፀሐይ ብርሃን ይወጣ ዘንድ ያልተዋችሁ የጽዮን ልጅ ድጆ ደጆች ሆይ ለእግዚአብሔር ቤት ማገልገያ የሆነ ንዋየ ቅድሳቱን ጠብቁ እያለ ታላቅ ልቅሶን በማልቀስ ጮኸ። ከዚህም በኋላ ከንጉሥ መልእክተኞች ጋር ወጥቶ ሄደ። ወደ መኮንኑም ቀረበ። ስለ ስሙና ስለ አገሩ ስም ስለ ሥራውም ጠየቀው። የኒቄዎስ ከተማም ኤጲስቆጶስ እንደሆነም ባወቀ ጊዜ እንዲገርፉትና እንዲያጎሳቆሉት ብርና እርሳስም አቅልጠው በአፉ እንዲጨምሩ አዘዘ። እግዚአብሔርም የሚያጸናውና የሚያስታግሰው ሆነ። ያለ ጉዳትም በጤንነት መልሶ ያነሳው ነበር። ከዚህም በኋላ ወደ እስክንድሪያ ገዢ ወደ ሄርሜኔዎስ ሰደደው። እርሱም ቅዱስ አባ መከራዊን እንዲያስሩ ታዘዘ። እግዚአብሔርም በእጆቹ ብዙዎች ድንቆች ታምራትን አደረገ። ከታምራቱም አንዱ ለአቅፋስ ከተማ ሹም ለሆነ ለዮልዮስ ስሙ አውካሪስጦስ የሚባል እጆቹና እግሮቹ ሽባ የሆነ ልጅ ነበረው። አባ መከራዊም በላዩ ጸለየ፣ ከደዌውም አዳነው። ከዚህ በኋላ በዮልዮስ ቤት ቀድሶ ለአማንያን ስጋውንና ደሙን አቀበላቸው። ስለ ስጋውም እንዲያስብና ገድሉንም እንዲጽፍለት ከዮልዮስ ጋር ስምምነት አደረገ። መኮንኑ ሄርሜኔዎስም አባ መከራዊ ስላደረጋቸው አስደናቂ ታምራት በሰማ ጊዜ በተለያየ ስቃይ ያሰቃዩ ዘንድ አዘዘ። በዋሳቶች ውስጥ ይቆራረጡ፣ በመንኮራኩሮች ውስጥም አስገብተው አሰቃዩት። ለነጣቂዎች አንበሶችም ጣሉት፣ በባህርም አሰጠሙት፣ በእሳት ምድጃ ውስጥም ጨመሩት። ቅዱስ አባ መከራዊ በስቃዩ ሁሉ በክብር ባለቤት በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ኃይል የሚታገስና የሚጸና ሆነ። ጌታም ያለ ጉዳት መልሶ በጤንነት ያስነሳው ነበር። የእመቤታችን የቅድስት ድንግል ማርያምን ቤተ ክርስቲያን የምታገለግል አንዲት ድንግል እህትም ነበረችው። ሁለት ወንድሞችም ነበሩት። የአንደኛው ስም ዮሐንስ፣ የሁለተኛውም ይስሐቅ ይባላል። በእስር ቤትም ሳለ ወደ እርሱ መጡ። አንተ ስለ አባታችን ፈንታ አባት ሆነህን ነበር፣ እንሆ የሙት ልጆች እንሆን ዘንድ ትተህን ትሄዳለህ እያሉ በፊቱ አለቀሱ። እርሱም አጽናንቶ ወደ ቤታቸው አሰናበታቸው። የልዮስም የዚህን ሽማግሌ ሞት በጽሑፍ እዘዝ፣ ከእርሱም ታርፋለህ ብሎ ምክርን መከረው። ቃሉንም ተቀብሎ ራሱን በሰይፍ እንዲቆርጡ ታዘዘ። በመንግሥተ ሰማያትም የሰማዕትነትን አክሊል ተቀዳጀ። ዮልዮስም የቅዱስ አባ መከራዊን ሥጋ ወስዶ በከበሩ ወርቅ ልብሶች ገነዘው። በደረቱም ላይ የወርቅ መስቀል አደረገ። ወደ ሀገሩ ወደ ኒቄዎስም ከአገልጋዮቹ ጋር ሰደደው። መልካም ነፋስም ሆኖላቸው መርከቢቱ ፈጥና ሄደች። በከተማው በርን አንጻር ደርሳም ቆመች። ቀዛፊዎችም ሊያንቀሳቅሷት ፈልገው ነበር፣ ግን አልተቻላቸውም። አብዝተው በደከሙም ጊዜ ሥጋዬ በውስጥ እንዲኖር እግዚአብሔር የፈቀደው ቦታ ይህ ነው የሚል ቃል ከበድኑ ወጣ። ይህንንም ለሀገር ሰዎች ነገሯቸው። የሰሌን ዝንጣፊም እየያዙ ወደ እርሱ መጡ። በሀገራቸውም ውስጥ እርሱ በመረጣት ቦታ እስካኖሩት ድረስ በታላቅ ክብር ተሸክመው ወሰዱት። መላው የሕይወቱ ዘመንም 131 ሆነ። መጽሐፍትን እስከተማረ ድረስ 8 ዓመት፣ በዲቁና ሹመትም 24 ዓመት፣ ከዚያም ቅስና ተሾሞ በቅስና አገልግሎት 30 ዓመት ኖረ።
ከዚያም በኋላ ኤጲስቆጶስ ሆኖ ተሾመ። በዚህም 69 ዓመት ኑሮ መልካም ተጋድሎን ፈጸመ። የሕይወት አክሊልንም ከክብር ባለቤት ከጌታችንና ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ተቀበለ። ጸሎቱና በረከቱም ከእኛ ጋር ለዘላለሙ ያድሮ ይኑር አሜን። ሰላም ለመከራዊ አህምሞቶ ዘሰይኑ አናብስ መሰጥ ወመንኮራኩራት ዘበበበይኑ እምድኅረ ገድሎ ፈጸመ ወሰለጠ ጊዜ ርሳኑ እደው መሃይምና ኪያው ደፈኑ ሀባ መረቶሙ ቃል ወፅያም በድኑ። ዳግመኛም በዚህች ቀን የሮሃ አገር የሆነ የተሰወረውን የሚያይ ቅዱስ ጎርጎሪዎስ አረፈ። ይህም ቅዱስ ሰው አስቀድሞ አመፀኛና ሀጥ ነበር። ከዚህም በኋላ ከአመፁ ወደ እግዚአብሔር በንስሐ ተመልሶ መነኮሰ። የጻድቃንን ማደሪያና ብዙ ዋጋቸውን የሀጣንንም የኩነኔ እየራሱ የሆነ ስቃያቸውንም እግዚአብሔር እስካሳየው ድረስ ብዙ ተጋደለ። እግዚአብሔርም በጸሎቱ ይማረን ለዘላለሙ አሜን። ሰላም ለጎርጎሪዎስ አመፃመ ተጋ መልልተ ደብዝ አገረ ሮሃ መካነ ሀጣን ብካየ ወመካነ ጻድቃን ፍስሐ ዘበበጾታው ነጺሮ ብዙሃ ለእለ ውስተ ምስ ሰበከ ንስሐ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መጋቢት ሶስት በዚህች ቀን በእስክንድሪያ አገር ለተሾሙ ሊቃነ ጳጳሳት 58ኛ የሆነው የእስክንድሪያ አገር ሊቀ ጳጳሳት ቅዱስ አባት አባ ቆዝሞስ አረፈ። በዚችም ቀን ከፍኒዮስ አገር የሆነ አባ በርፎኒዮስ አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከት አማላጅነቷም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር አሜን። ዛቅረብኩ ማሌታ ዘኪራ ይላፈ ለተጸምዱከ ዘልፈ ሎላ ነብብ ተወከብ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መለት ኩፈ ምላቡ ውላን ተተርፈ። ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባኪያን፣ ሰማዕታት፣ ጻድቃን፣ ደናግል፣ አዲ ወመነኮሳት ኢራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ ማርነ ኢየሱስ ክርስቶስ አቡነ ዘበሰማያት።